Batu. እናንተ ጀግኖች ናችሁ። እኔ እናንተ ፊት በመቆሜ ለኔ ኩራት ነው። ሰው ከመሳው ላይ አስቡት፣ ለዛውም በዩኒቨርሲቲ ተማሪ ሆኖ ከምግቡ ላይ ቀንሶ ለወገኑ ከሰጠ በጣም በጣም ጀግና ናችሁ። ባውሩ ለተፈናቀሉ ወገኖቻችን ያደረጋችሁትን ሰምቼ በጣም ልቤ ተነክቷል፣ ደስ ብሎኛል። ለዛም እናንተ ለማመስገን ነው ዛሬ እዚህ የተገኘ ነው። ስለዚህ የእውነት ያደረጋችሁት መልካም ስራ ለሌሎች ዩኒቨርሲቲዎችም ትምህርት የሚሆን ነው። ሌሎች ዩኒቨርሲቲዎች ከእናንተ ተምረው የተማሪ ህብረት ኃላፊዎች፣ የትምህርት ቤቱ ማኔጅመንቶች ይሄን እናንተ ያደረጋችሁትን መልካም ምግባር መድገም አለባቸው ላል። አሁን ታጨበጭባላችሁ እና የተፈናቀሉትን መርዳታችሁ ድንቅ ነገር ነው። ምክንያቱም ነግበኔ ነው አይደለ? ነግበኔ ነው። መፈናቀል እየበዛ ነው። እግዚአብሔር እንግዲህ ራሱን መፈናቀልን ያፈናቅልልን። ብዙ አይነት መፈናቀል ነው ያለው። አራት አይነት መፈናቀል አውቃለሁ እኔ እንኳን። ብዙ አይነት መፈናቀል አለ። ለምሳሌ ቴክኒካሊ አለ፣ ሌጋሊ አለ፣ ኢንተርናሽናሊ አለ፣ ፐርሰናሊ አለ። ነገሩ እናንተ ፐርሰናሊ ሲባል ሌላ ነገር ነው የምታውቁት አይደለ? ከአራቱ ሶስቱ በነገራችን ላይ የከተማ ሰው መፈናቀሎች ናቸው። የመጀመሪያው መፈናቀል ቴክኒካሊ ይባላል። ቴክኒካሊ ዳክዬ ታውቃላችሁ? ዳክዬ ውሃ ላይ ስትሄድ የሆነ ቀስ እያለች እየተንሳፈፈች የሆነ ኮራ ብላ የደላት ነው የምትመስለው አይደለም? ውሃ ውስጥ ግን እግሯን ብታዩት ለካ በሰቀቀን ነው የምትንሳፈፈው። ይሄ ማለት የአዲስ አበባ ሰው ኑሮ ነው። ገብቷል። አዲስ አበባ ሰው በነገራችን ላይ በሁለት ሺህ ብር አንድ ክፍል ጭቃ ቤት ይከራያል። ከዛ በኋላ በማግስቱ ጠዋት ስራ ሲሄድ የባስ አግዳሚ እንዲህ ብብቱ እስኪገነጠል ይዞ ጨፈቃ መስሎ ስራ ቦታ ይሄዳል። ከዛ ይወጣና ለምሳ ቅናሽ ምግብ ፈልጎ በፀሐይ በቀለጠ ቺፍ ዘይት የበሰለ የሸክላ በርበሬ በሰጋቱራ እንጀራ ይበላል። አርማታ ነው፣ በቃ አራታ ያሰኘው። ከዛ ቀበሌ መዝናኛ ገብቶ አከራዮቹ እስኪተኙ ሁለት ያላቦ አርጎ ድምፁን አጥፍቶ ይገባል ቤት የአምስት ቀን ኪራይ ያለበት። የአዲስ አበባ ሰው የሆነ ዘንጦ ቆንጆ ሰዓት አድርጎ ብራንድ ጫማ ምናምን ለብሶ የሆነ መነጽር አድርጎ ስታየው ተመችቶት አይደለም፣ ተስፋ ቆርጦ እኮ ደግሞ በገንዘቡ ተጠራቅሞ ቤት ግንባታ ላይ እንደማይገባ ስላወቀው ገጽታ ግንባታ ላይ እያፈሰሰ ያ ልጅ እኮ ዩቲዩብ ላይ ተናግሮታል። አሁን የገጠር ልጅ ቢያንስ በፋሽን ባይዘንጥም በቤት ኪራይ አይደነግጥም። ስራ ባይኖረው ቢያንስ ያባቱ መሬት አለ። የአዲስ አበባ ሰው ስትሆን ተስፋ አንድ ነገር ነው። እሱ ምንድን ነው? ኮንዶሚኒየም ይደርሰኛል የሚል ተስፋ ነው። ባለፈው የኮንዶሚኒየም እጣ ወጣ። ብዙ ማቀው ሰው ደረሰው። ለመጀመሪያ ጊዜ ያጎቴ ልጅ ደረሰው። ያጎቴ ልጅ 14 ዓመት ጠብቆ ነው የደረሰው። 97 የተመዘገበ ነው እና 14 ዓመት ጠብቀ አንተ ሰማይ ቤት ራሱ ይደርሳል። ደረሰው። ከዛ ሲደርሰው እሱ ደግሞ ማለት ነው የቅብጠቱ ቅብጠት አከራዩ ጋር አልደወለም። ወዲያው በቃ ወዲያው ደወለና ራፕን ያደረገላቸው አከራዬ ጋሼ፣ ሸረኛው ጋሼ፣ ክፉ ሰው ጋሼ፣ ምን አልከኝ? ቤትህን ቀቅለ ትበላዋለ ትጠጣዋለ። ልለቅ ነው ነገ ልወጣ ነው፣ ራሴ ቤት ልገባ ነው አለ። ከዛ በማግስቱ ቀለም ገዛ፣ ብሩሽ ገዛ፣ ቤቱን ሊያሳምር ማለት ነው። ቀለምና ብሩሹን ይዞ ታክሲ ና እስኪ ኮዬ ፈጬ ስንት ነው? ከዛ ሄደ ኮዬ ፈጬ ባጃጅ እንደደረሰ ማለት ነው። ገና አንድ እግሩ ሲወርድ 29 ወጣቶች ዱላ ይዘው እንዲህ አለፉት ግር
ብለው ማለት ሴት ልጅ ወጥ ምን በደርሶ ነው በደርሶ ነው ዱላ እንዲዟል ግድ እንግዲህ በደርሶ ነው ዱላውን ሲያዩ ሐሳቡን ቀየረ አረ አይደለም ቤተሰብ ቢደርሰኝ ጥሩ ነበር እና ምን አባልቶ ነው ቀለም ከፈለጋችሁ ብዬ ነው አሁን የሰውዬ ኢማጂን አከራውን እንግዲህ ቀድም ራፕ አርጎላችኋል እንዴት ሆኖ ነው ቤቱ ተመልሶ የሚገባው አሰብከው ምን ብሎ ሊያስቀይሳቸው ነው ሄሎ ጋሺ ቀድም እኮ ሬዲዮ ጣቢያ እንግዳ አርገውኝ ፕራንክ አረኩ አይደለ የሰውዬ በመንግስት ስተት ቴክኒካሊ ከቤቱ ተፈናቀለ ማለት ቴክኒካሊ ተፈናቀለ ከተባለ ስትሆን ቴክኒካሊ ሁለተኛው ሌጋሊ ነው አይደል? ሌጋሊ ተፈናቀላል። ሌጋሊ እንዴት ነው? መንግስት በዚህ በኩል 3 ሚሊዮን ሰው ተፈናቅሏል ረርዳታ መልሰን እናቋቁማቸው ያለ ለምናል። በዚህኛው እጁ ደግሞ በጀት ይዞ ኤክስካቫተር ተከራይቶ ህግ አስከባሪ አምጥቶ 12000 ቤት ያፈረሰ አዳዲስ ተፈናቃይ ያመርታ። አዳዲስ ለምን ነው ሁላ ቤት ቢፈርሰውስ? ህገወጥ ስለሆነ ነው። አራሳ ነው ማለት ነው። ትላንትና እኮ አገር ከመይበተን ግድ የለም ብለን ስንት ህገወጥ የሰሩ ባለ ስልጣናት ይቅር ብለናል። ነው ወይስ እኛ ሀገር ይቅርታ ለደሃና ገንዘብ ለሌለው ሰው አይሰራም? እና ቤቶቹ ምን ነው ሲባል የጨረቃ ቤት ናቸው ይባላል። ባይዘ የጨረቃ ቤት ምን እንደሆነ ታውቃል? የጨረቃ ቤት የሚባሉት ቤቶቹ ለሊት በጨረቃ ስለሚሰሩ ነው። በጨረቃ ቀስተው ለሊት ነው በቃ ሰው ከተኛ በኋላ ጨረቃውን ሰጣይ እሺ ጨረቃ አታን አጣናው አጣ እሺ ስማ ያው 12 ቁጥር እኮ ነው ዝም ብለህ 14 ዘጠኝ አለ ምን ላርግ ያለው በቃ 14 ቁጥር እስቲ አትጩሃ እንደውም አልሰራ ሚቀር እየተባለ እኮ ነው የሚገነባው። ግን የጨረቃ ቤት አሁን የለም። በነገራችን ላይ አሁን ስማቸው መቀየር አለበት። አሁን ያለው የበዓል ቤት ነው። የበዓል ቤት ነው ማለት አገሪቱ ላይ ቆንጆ በዓል ይኑር እንጂ ማለት ነው። ህግ አስከባሪው ሰው ንቅል ብሎ ወጥቶ በዓል ሲያከብር የሚገርም ቤት ተገንብቶ ይውላል። በአንድ ቀን በቃ ጭቃ ተመቶ ሚስማር ተመቶ ቆርቆሮ ለብሶ ቀለም ተቀብቶ አዲስ ቤት። አንተ ከበዓል ስትመጣ በር ላይ ቡና እያፈሉ ነው። ሲሪየስ ምንም እንዳልተፈጠረ አባት ሰላም አለል። እና ትየወርቂ አንድ ቀን ከበዓል ሲመጡ ጋሻለሙ ግቢ ሁለት ክፍል ጭቃ ቤት በቅሏል እንደሳት። እንዴ ጋሻለሙ ይሄን ነገር አይተውታል? ኦይ ወርቀዬ ፈጣሪ ሳይቆጣን አይቀርም። ምን ነው ጋሻለሙ አሳ ዘነበት ይሉ አላመንኩ። ጋምቤላ ሙዝ ዘነበ ሲሉ አላመንኩም። ይሄው ቤት ዘነበ። እነ ማስቲሽ ጋር እንደውም ብሎኬት የቀላቀለ ነው ጣሉ። እጥዬ ወርቂ አራዳ ናቸው። ተመስገን ነው ጋሻለሙ ተመስገን እኮ ነው። እንግዲህ ዘንቦ ቤት የወረደልን በረዶ ሲጥል ኮንዶሚኒየም ይወርድልናል። አንተ በዓል ውለህ ስትመለስ ማለት ነው ይገርም። በቃ ይሄ ጥምቀት መውሊድ አረፋ ምን አምኖ ነው ሰው ንቅል ብሎ ሄዶ በዓል ሲያከብር ህግ አስከባሪ ይሄ ጎጥ አማራሮቹ ምናምን እዛ ፀሐይ ሲለበልባቸው ኮፍያቸው እንዲያጥፈው ማለት እዛ ጋር የሚገርም ቤት ተገንብቷል። እና ማታ አንተ በዓል አክብረህ ስትመጣ ከበዓል ጥምቀት መስቀልኛ ለብሰህ ነጠላህን ማታ እየመጣ ነው። የጨረቃ ሰፈር መብራት የለም ብዙ ጊዜ። መብራት ባይኖርም ግን መንገዱን ታውቀዋለህ። ስለዚህ ዩ ዶንት ኬር ጣ ጣ ጣ ጣ ጣ ጎ እርጥብ ጭቃ እዚህ ላይ የተቀደሰ ስራ ስሰራ ይፈታተን። ከዛ ሶስት ሰው ከቤቱ ዘነዘነ ይወጣል። እላያችን ላይ ልንደው ነው ሰካራም እያያተን ቀጥ ብለህ በዚህ ጥፍ ብለህ በሸለቆው ጋር ለመንገዱ ዝም ብለህ እግሪ እንደመጣላ ትሪሽ ሰካራም። ከዛ ተወልደ ባደክበት ሰፈር በቃ አዙሪት ይዞ ነው ብለህ ቁጭ ትላለህ።
በጣም ያው ምን እጎት ሊሆኑ ይችላል እኮ ቤቶቹ ሲገነቡ በቃ ልክ ላይሆን ይችላል። ነገር ግን አንድ ሴት 7 አመት አረብ ሀገር ለፍታ ባመጣችው ገንዘብ የሰራችሁን ቤት በ7 ቀን ማስተንቀቂያ ማፍረስ ወፍራም ግፍ ነው። ምክንያቱም ቤቱ ይፈርሳል። ያ ቤት ሲሰራ ያ የዝም ያለው የቀበሌ መዋቅር ግን መቼም አይፈርስም። ስለዚህ ቤቱን ብቻውን ማፍረስ ዋጋ የለውም። ብረብረ ያርክል ይጀርባ ያርክል ጀምራ ተመልካቾቻችን እንደናችሁ ዶንኪ ቲዩብ ላይ ነው እንግዲህ ተገናኘ ነው። ነግበን የሚል አዲስ ስራ ይዘን መተናል። ይሄን ስራ በደንብ ተከታተሉት። ኮሜንት አርጉ፣ ላይክ አርጉ። ዶንኪ ቲዩብን ሰብስክራይብ ካረጋችሁ ሁሌም ምን የምሰራቸውን ስራዎች በዶንኪ ቲዩብ ብቻ ታገኛላችሁ። ሌላ ቦታ ሰዎች አርገው ሰርቀው የጫኑትን ስታዩ በእናታችሁ ጥቆማ ምናምን ኮሜንት ላይ ጻፉልን ያ